ሰላም ሰላም፣ እንደምን ዋላችሁ? እግዚአብሔር ክብሩ ይስፋ። እኔ ጋር ሁሉ ሰላም በጌታ በኢየሱስ ክርስቶስም ሁላችሁንም ሰላም እላችኋለሁ። ዛሬ ስራ ያሰብኩት ባይደው ነው። ለምን እንደምጠቀምበት ደግሞ በኋላ አሳያችኋለሁ። ተባረኩልኝ። እዚህ ጋር አንድ ኩባያ ዱቄት ጨምራለሁ። እና እዚህ ጋር ግማሽ ኩባያ ደግሞ ጨው ጨምራለሁ። እና ግማሽ ኩባያ ደግሞ ውሃ ጨምራለሁ ማለት ነው። ኩባያውን ካነሰ ትንሽ ውሃ መጨመር ይቻላል። ግን ትንሽ እስኪያያዝልን ብቻ ነው የምንለው የማወጣው። በጣም ቀላል ነው። በደንብ ተያይዞልኛል። ተያይዞልኛል። እዚህ ጋር ከለሮች አሉ። ሰማያዊ፣ አረንጓዴ፣ ሮዝ፣ ቢጫ፣ ፐርፕል፣ ቀይ እና የሎሚ ከለር አረንጓዴዎች ናቸው ያለኝ። 1 2 3 4 5 7 ነው። 7 ቦታ ዲዛይን ከፍላለሁኝ። ላይ ከላይ ያንዳንዱ ላይ አደርግና ሳን 5 ወይ 6 ልክ ከለሩ እንደወጣላችሁ ድሮፕ ማድረግ ነው። 7 አረኩበት። እቀላቅለዋለሁ እንዳይቀላቀልብኝ እዚህ ጋር ደርገዋለሁ እና ከለሩ ውስጥ ነው ያለው። እዛ መደባለቅ ነው። ጠረጴዛ ቶሎ ስለሚለቅ የምፈልገው ከለር አልመጣልኝም። ስለዚህ የተወሰነ ጨምርበታለሁ። 3 ጠረጴዛ ነውና ቶሎ ይለቃል። ቶሎ ለማንሳት ሌላን
በእንደዚህ ያለ መልክ ለባልቄ አሳያችኋለሁ ማለት ነው እና ለምን እንደምንጠቀምበትም አሳያችኋለሁ። ቀይ ሰራ አንደኛው ይሄ ነው። የተለያየ አይነት ከለር እያደረኩኝ እስከመጣ ጠብቁ። ይሄው ቢጫ ቢጫ ቀይ ይሄውና ፒንኩ ሮዙ እጄ ላይ ያለው ይለቃል። ግላስ ይሄውና ፒንኩ ይመስላል። እጄ ላይ ያለው ይለቃል። ሰማያዊ ይኸውና 10 ጠብታ ነው ያደረኩበት። እጄ ይለቃል። አትስጉ። እሱን ላይክ እንደዚህ አድርጌዋለሁ። ሙሉ ለሙሉ አሳያችኋለሁ ለምን እንደምጠቀምበት። ይኸውና አረንጓዴ፣ ቢጫ፣ ቀይ ይመስላል። አመሰግናለሁ። ለምን ፐርፐዝ እንደምጠቀምበት ደግሞ አሳያችኋለሁ የሚቀጥለው ቪዲዮ። ደህና ዋሉ። ጌታ ኢየሱስ ይባርካል።